የማህበሩ አባላት በህብረት ስራ ማህበር በመታቀፋቸው በርካታ ጥቅሞችን ማግኘታቸውንና የተረጋጋ የኢኮኖሚ ምህዳር እንዲሰፍን ማህበሩ የድርሻውን እየተወጣ ስለመሆኑ ገልጸዋል። እኔ ማህበሩ አባል ሆኜ ብዙ ነገሮችን ተጠቅሜያለሁ። ምናልባት ያው የብድር ሂደትም ተጠቃሚ መሆን እንዳለብኝ ከአንዳንድ ጉዳዮች ጋር ያይዞ ያው ለዓላማ ነው የሚቆጠበው አይደለ? የብድር አገልግሎቱ ይመቻቻል። ጥቅሙ ሰፊ ነው። ምህሩ በችግር ጊዜ በተለያዩ የኢኮኖሚ ማህበራዊ ችግሮቹን ለመቅረፍ የቀጣይም ቋሚ የሆነ አሴት ለመፍጠርም ጭምር ቁጠባ እንደ አንድ ትልቅ ባህል። ስለዚህ ከዚህ ማህበር ያገኘነው ጠቀሜታ አንዱ የቁጠባን ባህል ማዳበሩ ነው። ስለዚህ ከዚህ ቁጠባ ባሻገር ደግሞ ቁጠባን ባጠራቀም ነው ደግሞ በማህበሩ ህገ ደንብ መሰረት በርካታ የብድር አገልግሎቶችን እናገኛለን። የጂንካ መምህራን ገንዘብ ቁጠባና ብድር ህብረት ስራ ማህበር ሰብሳቢ አቶ ዘላለም ጌታቸው ስለ ማህበሩ አብራርተዋል። በ20 ዓመት ጉዟችን ብዙዎች ብዙ ተጠቅመዋል። 19 ሚሊዮን ብር ካፒታል አለው። እነዚህ 19 ሚሊዮን ብር ካፒታል መኖሩ ብቻ ሳይሆን ከሌሎች አክሲዮን ባለድርሻ አካላት ጋር እነዚህ በሌሎች አክሲዮን ውስጥ በመሳተፍ ለማህበሩም ትርፍ በማምጣት ለአባሉ ዲቪደንድ ማድረስ ከዛ በተጨማሪ ኢኮኖሚ ውስጥም የራሱን ድርሻ ለመወጣት ትልቅ አላማና ፍላጎት አለ። በቀጣይ ማህበሩ ወደ ተሻለ የኢኮኖሚ አቅም ለማደግ አቅዶ እየተንቀሳቀሰ እንደሚገኝም አቶ ዘላለም ገልጸዋል። ጡረታ የሚወጡ መምህራን አሉ። ልምዱ፣ እውቀቱ፣ ችሎታው ያላቸው እነዚህ በትርፍ ጊዜያቸው እዛ የሚያስተምሩበት ልጆች ለምን መምህራን ስለሆኑ የስራ እድልም ተጨማሪ የስራ እድል ለመፍጠር ለአዳዲስም ለወጣቶችም ከዛ በተጨማሪ ሁለገብ ኮምፕሌክስ ህንጻ በመገንባት ተጨማሪ የቢዝነስ ገቢ ማግኛና ለአካባቢውም ደግሞ የቤት ኪራይንም ችግር ለመፍታት ትልቅ አላማ አለ። ከተማ አስተዳደሩም ከንቲባውም እንደገና ደግሞ መዘጋጃውም ዞኑም ቢደግፈን አሁን በተለይ ጂንካ አሁን በአሪዞን ላይ የመጣው የተሻለውን ነገር በማየት ቦታው ቢሰጠን አሁን ያልናቸውን ነገሮች እናሳካለን ብለን እናስባለን። በመድረኩ ተገኝተው መልእክት ያስተላለፉት የአሪዞን ብልጽግና ፓርቲ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ጉራልቅ ዥማልቅ ማህበሩ እያከናወነ ያለው ተግባር የሚበረታታና ልምድ የሚወሰድበት ነው ብለው ለማህበሩ የተለያዩ ድጋፎች እንደሚደረግም ተናግረዋል። ዛሬ ያንዳንዷ ሳንቲም ካልቆጠበን ምንፈልገውን ነገር ማድረግ አንችልም። ስለዚህ ቁጠባ በጣም ወሳኝ ነው። ማንም ሰው ከሚያገኘው የቁጠባ ፕሪንሲፕል ከሚያገኘው መቆጠብ አለበት ነው የሚለው። ለዚህ ደግሞ መምህራን ምሳሌ የሆነ ስራ ያሰራችሁ ከዚህ ማህበር ትምህርት ተወስዶ ከዚህ ማህበር በርካታ ተሞክሮች ተወስዶ ይህን ቁጠባ ሌሎች ጋር ማስፋፋት አለብን። በአመራር ደረጃም ጭምር በደንብ መነጋገር ያለብን ይመስለኛል። ና ቆጥበን ኢኮኖሚያችን ውስጥ ድርሾ ወስደን መሄድ አለብን። ቀደም ሲል የነበሩ የቦታ ሌላ ስራ ለመስራት ያቀዳችሁትና የጠየቃችሁ ጥያቄዎች አሉ። እነዚህን ጥያቄዎች እንዴት መስተናገድ አለባችሁ ብለን እስካሁን ድረስም እየመከረን ያለ ነው። ዛሬም በውይይታችሁ የምታነሱትን ነገር እንደ ግብዓት ወስደን ምላሽ የሚንሰጥ ይሆናል። በአጠቃላይ የእኛ የአሪዞን አዲስ ከመሆኑ ጋር ተያይዞ እንደዚህ አይነት ማህበራትን እንደ ጀርባ አጥንት አድርገን መጠቀም ግዴታ ነው የሚሆን። በጠቅላላ ጉባኤው የስራ አፈጻጸም ክንውንና የኦዲት ሪፖርትና ውስጠ ደንብ ቀርቦ ሰፊ ውይይት ሲደረግ እንደ የማህበሩ አባላት ቁጠባ መጠን የትርፍ ክፍፍልም ተደርጓል።